ሰላም ጤና ይስጥልኝ ዛሬ ደግሞ ለኩርስ የሚሆን የልጆች ምግብ አሰራርን እጄላችሁ መጣው እኔ ሰላም ይልቃል ባላለው እርሶ ዛሬ ሲመጡ የመጀመሪያው ተቆነ ሰብስክራይብ በማድረግ የተኛ ይሁኑ ቤተኞቼ ደግሞ በድጋሚ ስለመጣችሁ እጅጉን አብዝቻ አመሰግናችኋለሁ ወደ አሰራሩ ስንገባ እኔ ተጠቀምኩት ሩብ ኩባያ አጃ ወይም ኦትስ ዱቄት ነው አንድ የሾርባ ማንኪያ በቆሎ ዱቄት ትንሽዬ ጨው ሩብ ኩባያ ወተት እንጨምርና እንዳይጓጉልብን አድርገን በደንብ አድርገን እናቀላቀላለን ማለት ነው ካቀላቀልኩት በኋላ ትንሽ ስለወፈረብኝ ውሃ ጠብ ያደረኩኝ የምፈልግበት ደረጃ እስከሚደርስ ድረስ አቀጣጥነዋለሁ ማለት ነው እናንተ ከፈልጋችሁ በወተትም አቀጣጥን ትችላላችሁ ውሃ መጠቀም አትፈልጉ ከሆነ የምፈልገው ቅጥነት ደረጃ ከደረሰልኝ በኋላ የማገነፋበት ትንሽዬ ውሃ እጥድና አፈላለሁ ማለት ነው በጣም ብዙ ውሃ መሆን የለበትም ትንሽዬ ውሃ ቢያንስ ሁለት የሾርባ ማንኪያ የሚያክል ውሃ ነው ማለት ነው ውሃው እንደፈላልኝ ቀጥዬ ማደርከው ያዋሃድኩትን ውህድ እጨምርና ማገንፋት ነው አገነፋዋለሁ ማለት ነው ይህ ገንፎ እጅግ በጣም ጤናማ ከመሆኑን ባሻገር እንደኔ ከሀገር ውጭ የምትኖሩ ወላጆች በቀላሉ ገንፎ እህል ማዘጋጀት ለልጆቻችሁ የማትችሉ ወይም ደግሞ መግዛት አክሰሱ ከሌላችሁ ለምጥን ገንፎ አማራጭ የሆነ ገንፎ ነው ማለት ነው እንደምታዩት ውሃችንን ጠብ እያደረግን እናሸዋለን ማለት ነው ገንፎ ከበሰለ በኋላ ከሳት ላይ አወርደን እንዲቀዘቅዝ ወደ ጎን እናደርጋለን ቀጥለን የምናደርገው የልጆቻችን መብያ ላይ ትንሽዬ ለጋቀቤ ልጆቻችሁ ህጻናቶች ከሆኑ እንዲሁም ደግሞ ይከብዳችኋል ብላችሁ የምታስቡ ከሆነ ኦሊቭ ኦይል መጠቀም ትችላላችሁ እኔ ግን ቅቤ ነው የተጠቀምኩት ለጋቀቤ እሱን እናደርግና እንግዲህ ያገላበጥን በዛውም ቅቤው ውስጡ ድረስ ግብት እንዲል እናደርጋለን አንድ ልጆች ገንፎ መመገብ የሚወዱት በየውገርት ነው የኔ ልጆች ደግሞ ከቅቤው ጋር አንድ ላይ ሆኖ ትንሽዬ ማር ሲጨመርላቸው ያስደስታቸዋል የናንተ ልጆች እንዴት አድርጋችሁ ስትመግቧቸው ነው ገንፎን ወደውት የሚመገቡት መልሶቻችሁን ካመንት ሴክሽን ላይ ማስቀመጥ አትርሱ ለዛሬ አዘጋጀሁት ቪዲዮ ይሄን ይመስላል ይሄን ቪዲዮ ከወደዳችሁት ላይክ ሼር ሐሳብ አስተያየት ካላችሁ ካመንት ማድረግ አትርሱ አዲስ ከሆናችሁ ሰብስክራይብ በማድረግ ይሄን ቤተሰብ ተቀላቀሉ በየሳምንቱ የሚለቀቀውን ቪዲዮ በቀላሉ ማግኘት እንድትችሉ ኖቲፊኬሽን ቤሏን ኦን አድርጉ በቀጣይ ሳምንት በሌላ ሐሳብና በሌላ ቪዲዮ እስክንገናኝ ቸርን ሰንብት ቻው